መታሰብ ምን አይነት መታደል ነው? ኢየሱስ ኢየሱስ ማለት ምን አይነት መታደል ነው? ባንተ መወደድ ምን አይነት መታደል ነው? ያንተ መሆን ምን አይነት መታደል ነው? አንተን መከተል ምን አይነት መታደል ነው? ያንተ መሆን ምን አይነት መታደል ነው? አንተን ማለት ምን አይነት መታደል ነው? ኢየሱስ ኢየሱስ ማለት ምን አይነት መታደል ነው? አንተን ማለት ምን አይነት መታደል ነው? ኢየሱስ ኢየሱስ ማለት ተመርጫለው ባንተ ተወድጃለው ባንተ ተመርጫለው ባንተ ታስቢያለው ባንተ ታድያለው ባንተ ምን አይነት መታደል ነው? ያንተ መሆን ምን አይነት መታደል ነው? አንተን ማሰብ ምን አይነት መታደል ነው? ያንተ መሆን ምን አይነት መታደል ነው? አንተን መጥራት